ሰላም ጋይስ እቺ እንዴት ናችሁልኝ? ዛሬ በጣም ደክሞኛል ከመላችሁ በላይ ግን ዛሬ ገበያ ወጥቼ ነበር የላፕቶፕ ገበያ እና ከጓደኛዬ ጋር ነበር የሄድነው ሁለት ላፕቶፕ ገዝተን መጣናል 13 ኢንች እና 15 ኢንች 15 ኢንቹ ጌሚንግ ነው 13 ኢንቹ ደግሞ ለመስራት ለሶፍትዌርማ እና ምናምንና ያወጣንበትን ፕራይስ ነው እንግራታለሁ ዛሬ ግን ይህ ቪዲዮ ከመጀመሪያ በፊት ኢትዮጵያ ውስጥ ቀን ዳፈሱ በቃ ያነ if you find some way which is how ሚያመጣላችሁ ካላችሁ just find a way ከውጪ ለማምጣት ግን ኢትዮጵያ ውስጥ ቀን ዳፈሱ ግን እንዴት ነው ባጩ መዛፍ ካለባችሁ እስከመጨረሻው እዩ ማለት ነው ይሄ ቪዲዮ ትረዱኛላችሁ ይገምታለሁ let's go እንግባ ወደ ቪዲዮ ወደ ቪዲዮ ከመግባታችን በፊት እስቲ ቪዲዮ ላይክ መስጠት እንዳትረሱ ባጩ ይደግመኛል በደንብ ማለት ነው እና በመጀመሪያ ስለ 15 ኢንቹ ይሄን ላፕቶፕ ብዙ ቦታ ጠየቀኝ ይሄ ጓደኛዬ ነው እና ይሄን ላፕቶፕ ለመግዛት ወደ 5 ቦታ ምናምን ጠይቀናል ለዚህ ነገር ለኢትዮጵያ ውስጥ ማለት አዲስ አበባ ውስጥ አሉ ባለ ኮምፒውተር ቤቶች እና መነሻ መጥሪያው ይሄ ላፕቶፕ ውስጡን ገና አላገባሁት ግን መነሻ መጥሪያው 50 ሺህ ብር መነሻው ማለት ነው እና አረ ለማን ደግሞ ምናምን ምትላችሁ ምን በቃ ምን ኬር ይላችሁ ማለት ነው i5 ስምንተኛ ጀነሬሽን በ500 SSD ነው 500 ላይ ያረግነው እኛ አስፈልግ ተጀርባ ምናምን 500 SSD ያረግነው እና ለእህቱ ስለሆነ ስሊም ነው ባትሪው ደግሞ ወደ እስከ 4 ሰዓት ምናምን ይቆያል እና እኛ ብዙ ቦታ ዞረን ስላይትሊ ዩዝድ ትንሽ ዩዝድ ተደርጓል እና ባትሪው አሪፍ የሆነ ስቴጅ ላይ ነው ማለት እስከ 4 ሰዓት እስከ 4 ተኩል ድረስ ይቆያል ለዛ እህቱ ደግሞ ያን ያህል ጠንካራ ያለ ነገር ካልሰራችሁበት ባትሪው ላስት ያደርጋል ማለት ሙቪ ማታዩበት ከሆነ ጌም ምትጫወቱበት ከሆነ ማለት ካርታ ምናምን ምትጫወቱበት ከሆነ ባትሪው በጣም ይበላል ግን ይሄን ግን ያሰብነው እሷ ለማንበብ ብቻ ስለሆነ ሺል ዩዝ ኢት ላይክ 4 ሰዓት ስትሪክ ምንም ባትሪው ምንም ሳይሆን እስከ 4 ሰዓት መቀመጥ ይችላል ይህ ላፕቶፕ ገዝተናል እና ቴስቱን ሊያደርግ ነው እዛው ቤት ብለን ሙቪ ከፍተን ዝም ብለን ስናየው የታይም ሬንጁን ይነግራችኋል አለ በዚሁ ስቴጅ ስትሄዱ ማለት በዚሁ ፐርፎርማንስ ፒሲው የምታስሄዱት ከሆነ ምን ያህል ታይም ይቀራል ብሎ ከታች ያሳያችኋል እና ሞስትሊ አኪዩሬት አይደለም 5 ሰዓት ከምናምን ነው የሚለው ግን እኛ በአራት ሰዓት ነው የሚሰራው እና ኢንተርናሉም አዲስ ይመስላል ስታየው እቃው 13 ኢንች የሚያወጣንበትን ፕራይስ ነግራችኋለሁ ገና እሱን አልተናገርኩም እዚች ጋር ማውስ አለች አይ ላቭ ዲስ ማውስ ግን እውነት ለመናገር ነው ተሰርጋችሁ ታውቃላችሁ እዚች ጋር ያለችውማ ኤቭሪቲንግ ጥቁር ነው ለዛ ነው የማይታያችሁ እዚች ጋር ማውስ አለች እና እቺ ማውስ እውነት ለመናገር ላይክ አይ ኔቨር ዩዝድ ኢት ማለት ላፕቶፖች ገዝቻቸው ማውቃቸው ላፕቶፖች ላይ ግን የለችም ግን አይ ዋንት ማለት እቺ ማለት እኮ ሚኒ ጆይስቲክ አይደለች ጌም ስትጫወቱ ማለት ነው እና ኢማጂናሪ በዚህ ሉክ ያረጋችሁ ተክዙ አሪፍ ነው ይመስለኛል አይ ዶንት ግን 15 ኢንች በ500 SSD እኛ 40 ሺህ ብር ማለት 40 ሺህ ብር ስላይትሊ ዩዝድ ነው ኮር i5 ስምንተኛው ጀነሬሽን ነው እና እኔ ደግሞ ጓደኛዬ እየጠየቅኩ ነበር ዋሪፍ እንትን ብንገዛ ላይክ ኮር i3 11ኛው ጀነሬሽን ኮር i3 11ኛው ጀነሬሽን ማለት ነው በቅርብ የወጣው የሚጀምረው መጥሪያው ይጠራው ከ60 ሺህ ብር በታች ገብቷል ምንም ከ60 ሺህ ብር በቃ ምንም ኮር i3 ጋይስ እኛ ኮር i3 ግን ያው አምስተኛው ጀነሬሽን አራተኛው ጀነሬሽን ያን ኮር i3 ኮር 7 ሺህ ብር ገብቷል እሱ አሁን ኑሮ በጣም ተወዷል ጋይስ በጣም ያስፈራል ብቻ ማለት ነው ጋይስ እና ወደ ቀጣዩ ባየውን ይሄ የመጻፊያ ለማንበብ ሙቪ ለማየት ምናምን እቺ በጣም ደ ፐርፌክት ናት እውነት ለመናገር እነ ፐብጂ ምናምን ታጫውታለች እየገምታለሁ ያው የሰው ፒሲ ላይ ኢንስቶል ማድረግ ስላልፈለጉ ነገር አም ሹር 100% እነ ፐብጂ ጭናችሁ በጌሉ መጫወት ትችላላችሁ እየገምታለሁ ያው ግራፊክሱ ብሎ አርጋችሁ ማለት ነው እና አይ ላቭ ዲስ ፒሲ ዶም ስታይወት ሆን ሆልደር ታች ሳስ በጣም በጣም ቀላል ናት አይታችኋት በአንድ እጃችሁ በቃ እንደዚህ ይዛችኋት ወክ ማድረግ ይችላል አላችሁ ያው ሃንግ ካልተመታችሁ ማለት ነው በጣም ኮምፓክት ናት
ለ40 ሺህ ብር በጣም ወርዝ ነው ማለት ነው ጋይስ በጣም እና ባትሪው ማሪፍ ነው ለምናገር ዊንዶውስ 10 ቢልቲን ነው እኔ ገና ሳወራው ማለት ነው አዝናለሁ እና ማለት ነው 40 ሺህ አዋሽ ማለት ወደ በ100 ብር እንኳን ከመጣ ነው ወደ 400 ዶላር ማለት ነው ይቻላል ግን ይቻገር በ400 ዶላር እናንተ ቢያንስ እንኳን i7 ኒው ግራፊክስ ካርድ ይዞ ታገኛላችሁ ይገም ምንም ግራፊክስ ካርድ የሌለው i7 ይዘህ ታገኛላችሁ ታዲያ እኛ ሀገር ግን ኒው ግራፊክስ ካርድ የሌለው i5 ስምንት ነው ጄኔሬሽን አሁን ለከተም ለሚኒ ፌንቴንን ለወንድሜ ይዘውታል ሁለት ሶስት ቦታ ጠይቀናል እንደዛው ይሄንንም ስጠይቅ ይሄንንም የጠየቀን ይሄርማና ኡፍ ደ ፒሲ ኢዝ ናይስ ይሄ 15 ኢንች ነው በጣም ትልቅ ነው ከዚህኛው ጋር ሲወዳደር ከዚህኛው ጋር ሲወዳደር በጣም ትልቅ ነው ሶፍትዌር እኩል አድርጌዋለሁ እና ላይክ ለቢዝነስ የሚያገለግል ቦታ አለውና ይሄ ለብራዘር ነው ሙቪ ይገኝበት ጌም ይጫወትበት ምናምን ብዬ ነው የገዛሁትና graphics ያላቸው ማለት እንደ ድሮ GTX GT ምናምን ይባሉት ከ80000 ብር በታች ከ80000 ብር ማለት ነው እና ዲያራተው ይሄ ከድሮ ነው ምናምን ስላቸው ሰሙን በቃ እሺ ዩዝ ዲስክ ምናምን ስላቸው ወፍ ነገር ምናምን እሺ መጫጩ ምናምን ብለ ይሄንን ገዝቼለት መጣሁ ኢትስ ጉድ ላይክ ለምን ሃርድኮር ጌመር አይደለም ጠንካራ የሆነ እነ ዋርዶ ምናምን እነ ፎርትናይት ምናምን አይደለም ሶ መጫወት የፈለገው እነ ጂቲ ቫይስ ሲቲ እነ ጂቲ ሳን አንድሪያስ ምናምን ስለሆነ እነሱንም ጭኝለታለሁ አሁን እንደገባው ዳውንሎድ አዝዤለት ነበር የሄድኩት ጨርሰው ጭኝለታለሁ እና አሪፍ ላፕቶፕ ነው ሬይዘን የኤኤምዲ ፕሮሰሰር ነው የገዛሁበት ያገኘሁትም እና በ80000 ብር የሚገዛ ይሄ ላፕቶፕ ማለት ነው 80000 ብር ዊንዶውስ 11 ቢልት ኢን ነው ወንን ለምናገር አይ ላቭ ኢት ልክ ከፍቺ ዛን ቴስት ታረገው በጣም አሪፍ ነው በ500 SSD ነው ሲለኝ SSD ነው ለምናገር ግን 1 ቴራ HDD ከሚኖረኝ ይሄ የኔ ፕሬፈረንስ ነው 1 ቴራ SSD ከሚኖረኝ 220 ምናምን አይደል ነው 220 ምናምን SSD ይመርጣለሁ ማለት ለምን ላፕቶፓችሁ ማለት ነው ሲከፍት ቡቲንጉ በቃ ኤቭሪ ታይም ኦሰም ነው ኤቭሪ ታይም በቃ ይከፍታል ላፕቶፕ በቃ ምንም ቢቆይም ላፕቶፕ በቃ በዛ ቢባል ከ15 ሰከንድ በላይ ይቆያልና ያው ፒሲያችሁን ካላረጋችሁት ማለት ነው በጣም ኤቭሪቲንግ ፉል ካላረጋችሁት በስተቀር ኦልዌይስ ፒሲያችሁ ፍሬሽ ነው ማለትና እዚህ ላፕቶፕ ላይ 3 ጊግ ይይዛል ይታያችሁ ምስል ነው እሺ አቃ ማስተላለቃችሁ 3 ጊግ ይይዛል ብዙዎቻችሁ ልትወዳችሁ ይችላልችሁ በመጀመሪያ Prince of Persia The Two Thrones በጣም ሞዶስ እንጂ ሁለተኛ ደግሞ Need for Speed Most Wanted እንጭኝለታል ከዛ GTA San Andreas እንጭኝለታልና እስቲ ማየት ወጥልኩትን ጌም ካለ እስቲ ኮሜንት ላይ ንገሪኝ ከዚህ ሶስት አንዱ እጫወተላችኋል ወይ ቀጣይ ቪዲዮ ላይና አንድ አንድ ቦታዎች ደግሞ አላችሁ አሁን ወደ ማማቱ ልገባ ነው እነዚህ የመላጣ ሰፈር ልጆች እነሱ PC አቁም ምናምን ብለው ለመሸወድ ደግሞ የሚሞክሩ ሰዎች አላችሁና ፍቱ በመጀመሪያ ፍቱ ማለት አንድ ላፕቶፕ አሁን 80000 ብር አውጥተህ ገዝተህ የተመታ ላፕቶፕ ከመገዛ ወይም ከመትሸጥላቸው የሆነ ብር አስጨምር ሀሪፍ ነገር ብትሸጥላቸው እኔ መክራለሁና እኛ እዛ ቁጭ ብለን i3 የሆነ i5 ሶስተኛው ጄኔሬሽን በጣም አሪፍ ላፕቶፕ ነው እና ብለስ ከሳርጎ ይሸጥላቸዋልና እኔ በቃ አፈርኩኝ i7 አይ ህዝብ ምናምን ይያልኩኝና ምንላችሁ ነው ይሄ ላፕቶፕ ይገዛው 80000 ብር ነውና በቃ አመመኝ ልቤ በቃ አይያልኩ ማለት በ80000 ብር እኮ ማለት ነው ላይክ 800 ምናምን ዶላር ማለት እኮ ነው አይደል ለዛ 800 ምናምን ዶላር ዊክሊፍ ባይ ላይክ RTX 1660 ምናምን መግዛት እንችላለን ገብቷችኋል እና ላፕቶፕ አሁን ለሀገር ግዴታው ነው ባችሁ መዛ ከፈለጋችሁ ትራይ ቦዲ ሞርኒንግ ስታር ላይ ያለላችሁ ሃይፍ ነው ላፕቶፕ በቃ ምንም አይባል እውነት ለመናገር አቢሲኒያ ኮምፒውተርስ ደግሞ አሉ ወደ ሜክሲኮ አካባቢ አይመችኝ እውነት ለመናገር ብዙ ቃ ገዝቻቸዋለሁ ግን ከስተመር ሰርቪሳቸው በጣም ደባሪ ነው ዴር በቂ ይሆናል አይደል ምንም በቃ ቤቶን ኬር አባዎች ነገር ነው ያው እኛ ፐርሰናል የሆነ ችግር አለብኝ ለዛ ነው ብቻ ዞሮ ዞሮ ላፕቶፕ መግዛት ከፈለጋችሁ ኢትዮጵያ ውስጥ በመጀመሪያ ምክር የሚሆነው ነገር ምንድነው ላፕቶፕ አትግዙ ኢትዮጵያ ውስጥ በቃ በተቻላችሁ አቅም ላፕቶፕ ኢትዮጵያ ውስጥ አትግዙ ግን አይ ላፕቶፕ ያስፈልገኛል ምንም በቃ እዛም እዚህም ሆኜ ማግኘት አልችልም እና ምንም ሰዎች ካላችሁ ደግሞ በደንብ አጣርታችሁ ዩቲዩብ ላይ
ይሄ ላፕቶፕ እንዴት ነው? ከዚህ ላፕቶፕ ጋር ሲወዳደር እንዴት ነው? versus ማለት ነው። ያን አንድ ቃስ ገዛ ላይ አሁን ይሄ ላፕቶፕ ሲገዛ ማለት ነው RTX 27 ነው እና ሳላግራቸው RTX 27 ኮቪድ ሳይገባ በፊት ነው የገዛው ያንኔ ማለት ነው እና 86000 ብር ነው ያንኔ ገብቷል ማለት መቼ መሰላችሁ around 3 years ነው አይደል? ኮቪድ ከገባ 3 years ያልፋልና 80000 ብር ነው የገዛው። በዛ ሰዓት በጣም ውድ ነበር ግን ያው I need the computer YouTube channel ከፍት ስለ ነበር። አሁን ግን i5 እንኳን አይደለም AMD 5 generation የሚባለው AMD 500 series የሚባለው ማለት ነው። ከ5 ጋር እኩል ናቸው በቃ እዛው እኩል ናቸው። እሱ 80000 ብር ነው ምን ይሉት ወዴት ይሄድ እንደሆነ አላውቅም። አሁን እኛ ሰፈራው አንድ ዳቦ 8 ብር ገብቷል አስቡት። እና በቃ መንግስት ብንገለብጥ ጥሩ ነው እንደነ የሆነ ሀገር ዳ መንግስት ገልብጧል በዳቦ ምክንያት አይደል? አሁን ብንገለብጥ መንግስት ታሪፍ በዳቦ ሪዝን ማለት ነው ገይ። እኛ ደግሞ በላፕቶፕ ጌም መጫወት እንፈልጋለን እናም ብለን ሀገሪቷን እንገለብጣታለን ማለት ነው። እኔ ነኝ ሁላ ሊደራችሁ ሆነው ካብይ ጋር ቁጭ ብለን አውራለን አይሻልም? ምን ትላላችሁ? እንደውም በቃ ሲሜ ሁላ እንደ አብይ ነው አይታችሁታል ክብ ሰርቷል እዚህና እዚህ ጋር ስለዚህ ምን ችግር የለም። El Capitán.